የእግዚአብሔር ቃል በማርቆስ ወንጌል ምዕራፍ 6 ቁጥር 13 ላይ ሲናገር እንዲህ ይላል፣ ብዙ ደዌዎችንም ዘይት እየቀቡ ፈወሷቸው። በተቀባ ዘይት የሚጸለይበት ልዩ ጊዜ የፊታችን እሁድ ጥቅምት 13 በቢሾፍቱ አጥቢያ። ማንኛውም ሸክም በላያችሁ የከበደ ቀንበር በስቶባችሁ ምጥ የሆነባችሁ ነገር ሁሉ እግዚአብሔር አምላክ ከላያችሁ ሰብረው ሊጥለው ቀን ቀጥሯል። ከቀባቱ ፍረት ተነሳ ቀንበር ይሰበራል። ከጥንት ጀምሮ እግዚአብሔር አምላክ በተለያዩ መገርጊያዎች ህዝቡን ሲመራ ሲያድን ሲፈውስ እንደነበረው ሁሉ ዛሬም የከበደባችሁ ቀንበር ሁሉ ከላያችሁ ተሰብሮ እንዲወድቅ እናንተም ነፃ እንድትወጡ ስንል ይህንን ታላቅ መንፈሳዊ ፕሮግራም እንድትካፈሉ ጋበዝናችሁ። በለቱ እግዚአብሔር አምላክ ለምድራችን ቀብቶ የሰጠን ነቢይ ደረሰ ላቀው እናንተን በታላቅ ቅባትና ኃይል በጠለቀ መገለጥም ያገለግላችኋል። እንዲሁም በድንቅ ዝማሪ አገልግሎቱ የምናውቀው ዘማሪ ናትናኤል ታመነ ጉባኤውን በአምልኮ ይመራዋል። እንዲጀባና ለቀዋቀየው ፔኛ ደረሳንት በቀን ሆሎሎሎሎ ጀና መቃሳቁልቁሉ ውፍታይለው ጋተና ደረሳ እግዚአብሔር የቅባት ጊዜ ነው። ከቅባቱ ውፍረት የተነሳ ቀንበር ይሰበራል። የምትፈልጉ አኖይንቲንግ ኦይል ከዚህዛችሁ ትሄዳላችሁ። ይህንን መውሰድ ያልቻላችሁ ደግሞ በእያንዳንዳችሁ ፊት ለፊት የሚዞር የተጸለየበት ዘይት አለ። ጅህን ስትነክረው ያንተ ነገር የሚገርም ነገር ነው። ይሄ ዘይት ደግሞ ያን ጊዜ ተሰጥቶ የነበርና አሁን እንግዲህ ሕክምና ከፍቻለሁ ማለት ይቻላል። ያቺ ዘይት እስካለቀ ድረስ ሲመጡ እና የመጣው ያመማቸው የመጣው አፋቸው ጨምራለ ይድናሉ በቃ ዳነን ይያሉ ነው። እና ለዚህ ነው ቺንም ቶሎ በያጠበቀው የተጸለየበት ዘይት ነው። የሆነች ልጅ እዚህ ጋር ያማታል በቃ ከዛ አሳየችኝና ዘይቱን ቀባውላት። በጣም ነው ያመኛል አለች። ቀባውላት ገባች። በሳምንቱ ስጠይቃት ደምና መግል ፈሰሰውና ደረቀ። ሃሌሉያ። በዚህ በኩል ጸጉሬ አንድችም ነገር የለም ነበር ማለት ነው። በዛ ላይ በጣም ያሳከከኛል፣ እንደገና ይቆስላል በጣም። ከዛም በኋላ አገልጋይ ነበረች እዚህ ነው የምታገለግለው፣ እኛ ቤት መጣች እንደ ድንገት ማለት ነው። ተከራያችንን ልታይ እኛ ቤት መጣችና አየችኝ የኛውን ማችና ይሄ ቅባቱን አደረገችልኝ ማለት ነው። ከዚህ ዛ የመጣችሁን አደረገችልኝ። ከዛ ካደረገችልኝ በኋላ ከወር በኋላ ይሄው ጸጉሬ። እናቷ ደግሞ ጠፋች። እሷን ደግሞ አንተ ማሳበድ ትፈልጋለህ። በናዝሬቱ ጌታ በኢየሱስ አዛለሁ። አድራሻችን ቢሾፍቱ ቀበሌ 02 ቃጂማ ድልድይ አካባቢ የተቀበዩ የእግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን ዋና አጥቢያ ወይም ወንደርስ ብራንች። እሁድ ጥቅምት 13 ከማለዳው 1 ሰዓት ጀምሮ በተቀባ ዘይት የሚጸለይበት ልዩ ጊዜ ይኖረናል። ሁላችሁም ተጋብዛችኋል። ከቅባቱ ፍረት የተነሳ ቀንበር ይሰበራል። አኖይንቲንግ ቲቪ